በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ አሜን ይሁን ይደረግልን። ይህንን ቀን ለማየት ያብቃን። ስርጉተ ገብርኤል ነኝ። ህልም አይቼ ምስክርነት በህልምም በሆኑም እንደ የተደረገልኝ ነገር ስላለ ደግሞም ህልማችሁንም መቤታችሁን አትደብቁ ተናገሩ ስለተባለ መናገር ያለብኝ ብዬ ስላሰብኩ ነው እና በጸሎታችሁ አስቡኝ። ህልሙን የመጀመሪያውን ያየሁት በሥላሴዎች አጥቢያ ነው። በስድስት ለሰባት ነው ያየሁትኝ እና በጣም በእውን ጭንቅ ላይ ነበርኩ። በጣም በብዙ ነገር ፈተና ውስጥ ነበርኩኝ እና ለጸሎትም ለምንም ደከም ሰውነቴ የደከመ አይምሮ የደከመ አይምሮ የዛለ የምናየው ነገር በዚህ በአሕዛብ ሀገር ሆነንም ወዲህ እንዴት ነው የምናደርገው በሚለው በብዙ ነገር ውስጥ አይምሮ ይዝሎ ነበር እና ለጸሎት ሁሉ በጣም በቃ ሰውነቴ አይምሮ እስከሚደክም ድረስ እናስ እንደ እውነት እግዚአብሔር አምላክ ፈተናው በዝቶብኛል እና እባክህ አስበኝ አስበኝ አትተወኝ ድንግል ማርያም አትተኝ ብዬ ተኛው። አባታችን ወይ ብዬ እግዚአብሔር በሚያውቀው ትልቅ ጸሎት ነው በእውነት። ግን እንደሌላው ጊዜ ጸሎቴ አልረዘመም። ጸሎቴ በብዙ መንገድ አልሆነም። እንደው አባታችን ወይ በብቻ ብዬ ነው የተኛሁት እና ያሳየኝም ህልም በጣም ግራ ገብቶኝ መንገድ ያለሁ ይመስለኛል። በብዙ አንዱ ቤት እወጣለሁ፣ አንዱ ቤት ገባለሁ እና በጣም ጨንቆኝ ብቻ ጥርሴን የሚያመመኝ ይመስለኛል እና ወጣለሁ፣ ገባለሁ፣ የጥርስ ሐኪም እፈልጋለሁ። በኋላ እዛ የጥርስ ሐኪም ቤት ስደርስ ያ ሐኪሙ ቢሮ ውስጥ ቁጭ ብሎ ይሰራል። እንዴ ምን ይሰራል? የጥርስ ሐኪም አይደለም እንዴ እዚህ ምን ይሰራል? ይህ አይዋለሁ ሳይው ጠብቅኝ ይለኛል ባይሉ እሺ ይልና ጠብቀዋለሁ። ጠብቀው ስራውን ጨርሶ ይመለሳል። ይወጣና በይኔ ይለኛል። ይህን ሂድ ይለኛል። ስብክ ሱድ ወጥቶ ወደ እኔ ሲመጣ ዝናብ ዘንቦ ያባራ ይመስለኛል። ኃይለኛ ዝናብ ዘንቦ አባርቷል። ጠይም ነው፣ ረዥም ነው። ተለቅ ተለቅ ያለ የማውቀው ሰው ይመስለኛል። እና ይመጣል። በስተግራ ጎኔ ነው ያለው እና ይህን ሂድ ይለኛል። ወደ የት እላለሁ። ጥርስሽ መነቀል አለበት። በስተቀኝ ያለው የኋለኛ ጥርስሽ ስለተበላሸ መነቀል አለበት ይለኛል። በፍጹም አላስነቅለውም፣ ጥርሴንም አላስነቅልም። እንደው ከቻልክ እንደዚሁ የሚሞላልና እንደሱ ሞልተ ብታስተካክለው ይሻላል እንጂ አልነቅለውም ብዬ ይጨነቃለሁ። ጥርሴ እንዳይነቀልብኝ ደግሞ ይጨነቃለሁ። ከዛን በይኔ እንሂድ ይለኝና ወደ መኪናው ይዞኝ ሲሄድ መኪናው አጠገብ ቆመን ከጣሪያው ክፍት የሆነ መኪና ነው እና እሱ በግራኔ በስተቀኝ ሆነን ቆመን ፀሐይ በጣም ብልጭ ብላ ትወጣለች በጣም እና ከመስተብስራቅ ውስጥ በኩል ቀስተ ደመና ይመጣል። ቀስ እያለ እየደመቀ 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 ሳየው ቀስተ ደመና አይደለም፣ የኢትዮጵያ ባንዲራ ነው። በጣም በኃይለኛው እየደመቀ እየደመቀ መጥቶ አጠገባችን እኛ ያለሁበት ጭንቅላቴ ድረስ በቃ እንደው እያደርስና ይቆም በቃ የዋሉ በእጄ እንደዚህ ለመንካት ይጠራራሉ፣ እሱም ለመንካት ይጠራራል። በኋላ መሀሉ ላይ ምንድን ነው ያለው ብዬ ሳስተውል አንበሳውም አይደለም ይሄ እንትኑ ህጉ የተጻፈበት ምስጢር ማህተቡ ላይ ይቅርታ ማህተቡ ላይ ያለው እንትን ነው ምልክት ነው ያለው እና በጣም እገረማለሁ። ምንድን ነው ብዬ ለማንበብ እሞክራለሁ። ረቂቅ ነው እና አይሰማኝም፣ ማን ነው አይታየኝም። በቃ በቡና አይነት ነው የተጻፈው እንግዲህ ብዬ በጣም ተንጠራቼ ስነካው ጉም አይደለም ወይ ጉም መስሎኝ ይላለሁ። እዛ ልጅም ትመስለኛለች፣ ሰዎችም አሉ ወዲያ ወዲህ የሚሉ እነሱም ይመስለኛል። አትንኪ የሚለኝ ሰው ግን አለ። ነካሽ ሲሉኝ ብትነካው ምን ችግር አለበት ብዬ በእጄ ስነካው ጉም አይደለም ጨርቅ ነው። ጨርቁም ይሄ አሁን የሚሰራበት የኢትዮጵያ ባንዲራ የሚሰራበት ላይለን ጨርቅ አይደለም። በድሮ ጊዜ ጨርቁ ይሄ ድሮ በኃይለ ሥላሴ ጊዜ የሚሰራበት
ጨርቅ አለ፣ ባንዲራ። እሱንም ያልኩትኝ አባቴ ቢሮ ውስጥ ያስቀምጠው ነበረ፣ ጠረጴዛ ላይ የሚቀመጥ በሳቸው ጊዜ ነበረ። ባንዲራ ጨርቆ የተለየ ነበረ እና እሱ ጨርቅ ነው አሁን ሳስተውል። እና በእጄ በደንብ እንደዚህ ዳብሰው እና ስሜቱ በጣም የተለየ ነው። ስነካው በጣም ደስ የሚል በጣም ስሜቱ የተለየ ነው። ይህ ተመስገን፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ብዬ በቃ በጣም ለውስጤ ሀሴት ያደርጋል እና በጣም ደስ ይለኛል። ከዛ በጣም እየቀርቀርቦ ቀርቦ መጥቶ ያለብሰኛል። ሰውየውም ይነካዋል፣ ግን ያለብሰኛል። በስተቀኝ እንዳለበሰኝ በቃ ደስ እንዳለኝ ባነንኩኝ። እንግዲህ አልረሳውሽም ነው እግዚአብሔር ቃል ኪዳኑን ይጠብቃል እና ክብር ምስጋና ለሱ ይሁን። ሁለተኛው ደግሞ ትላንትና ነው የሆነው። በ28 ለ29 አጥቢያ ምስክርነቱን እየሰማሁ ነበር እና በዛ ምስክርነት ውስጥ በጣም ብዙ ነገር ነው የሚያስተምረን። ብዙ በጣም ብርታት፣ ጽናት የሚሆነን እናስ አንድ እህታችን የመሰከረችውን ሰምቼ በመታወቂያው ምን እንደተደረገላት ከህመሟ እንዴት እንደተፈወሰች ሰምቼ ነበር እና ሰሞኑን ጭንቀት ውስጥ በጣም ኃይለኛ ጭንቀት ውስጥ በጣም ኃይለኛ ችግር ውስጥ ነበርኩኝ። ፈተና ውስጥ በጣም ኃይለኛ ፈተና ውስጥ ነበርኩኝ እና ከራሴ ጋር ትግል በጣም ይዤ ነበር እና በእውነት እግዚአብሔር አምላክ እውነትም አንተ ቃል ኪዳንህን የምትጠብቅ ጌታ እውነት አድርግልኝ። ውስጤ ውስጥ ልቤ ውስጥ ተቋጥሮ የተቀመጠ ነገር አለ። በጣም ንዴት፣ እልህ፣ ሀዘን፣ ብዙ ነገር ተቀምጧል። እግዚአብሔር አምላክ ሆይ አውጣልኝ። ለጸሎቱ እንኳን አንተን ለማመስገን ድንግል እመቤቴን ለማመስገን ቅዱሳን ሰማዕትን ለማመስገን አልቻልኩም። አውጣልኝ፣ ከልቤ አውጣልኝ። ምንድን ነው ብዬ እውነት ይሄ ቃል ኪዳኑ እውነት ከሆነ ለእኔ የሚደረግልኝ ለእኔም አድርግልኝ አባቴ አልኩና ባንዲራው ግንባራችን ላይ የሚታሰረው ባንዲራ አለ። እሱን ግንባሬ ላይ ያደረግኩኝና መታወቂያውን አንገቴ ላይ ያደረግኩ እንደማደርገው ዘውትር ለጸሎት ሻማዬን አብርቼ ዕጣኔን አጨስኩና አንተ ስማኝ፣ አንተ ተመልከተኝ ብዬ ልክ ስንበረከክ የማላቀው ራስ ምታት ልክ ባንዲራው ጥብቅ አድርጌ ሳስረው በጣም አላጠበኩትም፣ እንዲቀመጥ ጭንቅላቴ ላይ ማለት ነው። የማላቀው ኃይለኛ ራስ ምታት፣ አንገቴ ታነቀ፣ አንገቴ ንቅ አለ። በቃ ቃል ማውጣት መናገር መጸለይ እስከሚያቅተኝ አንገቴ ንቅ አለ። እውነት ቃል ኪዳንን የምጠብቅ አምላክ አድርግልኝ፣ አውጣልኝ። ይህን እንዴት ይህንን የያዘኝን ነገር አይምሮ ላይ የተቀመጠውን ነገር አንሳልኝ። በቃ አላቋረጥኩም ጸሎቴን እየታገልኩ እንደዛ እየታገልኩኝ ጸሎቴን እስከ ጨርስ ድረስ ህመሙ ነበረ፣ በጣም ኃይለኛ ህመም ነበር። ከዛ እንደምንም ብዬ ጸሎቴን ጨረስኩ። በስብሐት ብዬ አመስግኜ ብድግ አልኩና ክብር ምስጋና ለአንተ ይሁን ብዬ ምስለ አድኅኖቹን ተሳለምኩና ባንዲራውንም አውልቄ መታወቂያውንም አውልቄ ስቀምጥ እንትን ስጨርስ ራስ ምታት የለም፣ ህመም የለም፣ ልቤ ላይ የተቋጠረው የለም፣ ሀዘኑ የለም። በጣም የሚያናድድ ያተናደድኩበት ያዘንኩበት ነበር ነገር የለም፣ እሱ የለም። እና ክብር ምስጋና ለሱ ሲሆን ቃሉንም አያጥፋ አምላክ ቃል ኪዳኑን የሚጠብቅ ጌታ ክብር ምስጋና ለሱ ሲሆን በእውነት ነው የምላችሁ የተሰጠን ቃል ኪዳን በጣም ከሚገባን በላይ እውነት ላሉ ለእኔ ከሚገባኝ በላይ እውነት ተገብቶኝ ነው ወይ ብዬ እንደ ራሴን እስክጠይቅ ድረስ ነው እና ይሄ ተደርጎልኛል። ምስክርነቱን ስለ እንድናገር የፈቀደልኝ አምላክ ክብር ምስጋና ለሱ ይሁን። ክብር ምስጋና ለድንግል ማርያም ለወላዲት እናት ጭንቃ አማላጇ የሙሴ ጽላት የገነት በር የመላእክት እህት የቅዱሳን ሰማዕት እናት የዓለም እናት የዓለም እመቤት ክብር ምስጋና ለእሷ ይሁን። ክብር ምስጋና ለቅዱሳን ሰማዕት ይሁን። በጸሎታችሁ አትርሱኝ። ስርጉተ ገብርኤል ስብሐት እግዚአብሔር ለወላዲቱ ድንግል ለመስቀል ክቡር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ ኢየሱስ ክርስቶስ ካህኑ ለዓለም ንጉሠ ጽዮን ወንጉሠ ነገሥት አዘ ኢትዮጵያ ድንግል ማርያም እሙ ወእምነ ንግሥተ ጽዮን ንግሥተ ነገሥት አዘ ኢትዮጵያ። እንደምን ቀረባችሁ ኢትዮጵያ የዓለም ብርሃን ቤተሰቦች፣ እንደምን ቀረብ ወንድማችን ኢትዮጵያዊ ብሩክ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ያየኋት ነገር ነበረች እና እሷን ጠቀመችም አልጠቀመችም ልናገር ብዬ ነው። መልእክቱ የኢትዮጵያ የዓለም ብርሃን መልእክት ከደረሰ ቆየት ተብሏል እና በወቅቱ አንብቤው ደስ ብሎ ተቀብየው ነበረ። ከዛ በኋላ የመጀመሪያው ዙር ምዝገባ ይመስለኛል እና ያኔ የተመዝገበው ጥሪ መጥቶ እኔ መመዝገብ ፈልጌ አላውቅበት ብዬ ያው ከቴሌግራም ጋር አዲስ ስለነበር በወቅቱ መመዝገብ ሳልችል ቀረሁ አላውቅበት ብዬ እና ከዛ በኋላ ዝም ብዬ ችላ ብዬ ማለት ትኩረት ሳልሰጠው ዝም ብዬ ቆይቼ ኖሬ የሶስተኛው ዙር የመጨረሻ ቀን ላይ በእግዚአብሔር ፈቃድና ቸርነት ልመዘገብ ችያለሁ። ይህም የሆነው በዚህ እንደዚህ ነው ማለት ከመመዝገብ በፊት ሰኔ ወር ላይ በህልሜ እንደዚህ አየሁኝ። እሱ ምንድን ነው የሆኑ የማውቃቸው አንድ ካህን አሉ እና እሳቸው በደስ በሚል አይነት አለባበስ ለየት ያለ አለባበስ ነው እና እንደዛ ሆኖ ትልቅ መዝገብ ይዘው ወደ እኛ ሰፈር ወደ እኛ ቤት ይመጣሉ። ከዛ እኔን ከቤት ያስጠሩኝና ስሄድ አንተ ስምህ መዝገቡ ላይ የሌለ ለምንድን ነው? ስምህ መዝገቡ ላይ የሌለ ለምንድን ነው ይሉኛል። እኔ ማፈሬ አንገቴን አቀርቅሬ ዝም ብዬ አዳምጣቸዋለሁ እየተሸማቀቅኩ። እሳቸውም የሆነ ሌላ ነገር ያወሩኝ ነበር እና መዝግበውኝ ሄዱ። ከዛ በኋላ ሐምሌ 4 ለ5 ላይ እግዚአብሔር መልካም ፈቃድና ቸርነት ተመዘገብኩኝ እና በወቅቱ ነገሩ አልገባኝም ነበር። ከተመዘገቡ በኋላ ነበር ሄሎ ትርጉም የገባኝ። አንዱ ይሄ ነው። ሌላ ደግሞ አሁን ባለፈው 2014 ታህሳስ ወር ላይ ያየሁት ነው። እሱ ምንድን ነው ለሆነ ካህን አጭዳ እንዳግዘው የተነገሩ ይመስለኛል እና ለሳቸው አጭዳ ከመሄድ በፊት የሚታጨድበትን ቦታ እስኪ ልየው ብዬ የሚታጨድበትን ቦታ ሄጄ ሳየው ወቅቱ የበጋ ወቅት ነው እና ምድረ በዳ ነው፣ ሁለመ ነው። ግን እዚያ ላይ አረንጓዴ ሐመልማል አረንጓዴ የስንዴ ቡቃያ ማለት የስንዴ ሐመልማል ቡቃያ ከቁርጭምጭሚት ከፍ ያለ ግን ያልዘረዘረ ምናምን አያለሁኝ እና እዛ ጋራ ብዙ ሰዎች ያጭዳሉ እና ብዙ ሰዎች ያጭዳሉ። እኔም ከዛ እኔም አጭድ ላምጣና ልጨድ እንጂ ብዬ ወደ ቤት ስመለስ ፀሐያ በወቅቱ የቀትር ላይ አይነት ፀሐይ ናት እና ፀሐያ በቀስተ ዳመና ተከብባ አያታለሁኝ እና እዛ ቀስተ ዳመና ውስጥ ደግሞ በቀስተ ዳመናው እና በፀሐያ መካከል የኢትዮጵያ ሰንደቅ ዓላማ ከውስጥ ተሸጉጧል፣ ሽጉጥ ብላ ተቀምጣለች። እና በቀስተ ዳመናው ዙሪያ ደግሞ ትንሽ ራቅ ብሎ የዓለም ሀገራት ባንዲራዎች በተለያየ ርቀት ላይ ተቀምጧል። በተለያየ ርቀት ላይ ማለት ነው። እና ንፋስ ነው፣ ኃይለኛ ንፋስ ነው። ሁሉንም ያው ያናውጻቸዋል፣ ያወዛውዛቸዋል። ዝም ብሎ ሰላም አይሰጣቸውም፣ ይርገፈገፋሉ። የባንዲራዎቹ አቀማመጥ ልክ የሆነ ልብስ ታጥቦ መሬት ላይ ወይም የሆነ ሳር ላይ ምናምን ሲሰጥ አይነት ነው አቀማመጣቸው። እና በተለያየ ርቀት ላይ የተቀመጡ ወደ ቀስተ ዳመናው ቀረብ ብሎ የተቀመጡ የሀገራት ባንዲራዎች
يمثلوا يجرمن يفرنساي يكندا يانجليز يغريك جاينان يشاينان يجابان يالي مثلين يالي يليلوشم هاجراتو باتلا يركاتلي تكامتار انا የእንትሪ የነፋስ ኃይል ዲግሪ የተለያየ ነው። አሁን እነዚህን የተቀስኳችን ሀገራት ባንዲራዎች በጣም የሚያናውጻቸው ማለት ነው። ግን ሁሉም ይወዛወዛ ሁሉም ሰላም የላቸው አርፎ በቆም አይችልም። እና ይሄን አይቼ ልክ ወንድም ይጠርጭ ላሳየው ስል ከእንቅልፌ ብንናልኩ እና ምናልባት ታቅም ከሆነ እስኪ አንተ ታውቃለህና እግዚአብሔር ይስጥልኝ። ገብረ ስላሴ ነኝ። በጸሎታችሁ አስቡኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የስላሴ ክብራቸውን ገልጫና መስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ ዓለም ብርሃን ኢትዮጵያ ዓለም ገዢ ኢትዮጵያ ስላሴ ክብራቸውን ገልጫና መስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ ዓለም ብርሃን ኢትዮጵያ ዓለም ገዢ ኢትዮጵያ ስላሴ ክብራቸውን ገልጫና መስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ ዓለም ብርሃን ኢትዮጵያ ዓለም ገዢ ዛሬ በህልሜ ያየሁት እኔ አባቴና እናቴ ታናሽ ወንድሜ ሆነን በጨለማ ውስጥ ያለን ይመስለኛል። ከኛ ፊት ለፊት ደግሞ ትንሽ ራቅ ብሎ በብርሃን የተሞላ መርከብ አለ። በብርሃን ውስጥ ባሉ ሰዎች ደግሞ ኢትዮጵያ ስላሴ ክብራቸውን ገልጫና መስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ ዓለም ብርሃን ኢትዮጵያ ዓለም ገዢ የሚል ልብስ የለበሱ ይመስለኛል። ከዛ በኋላ የጽዋ ማህበራት የአባቴ ጓደኞች ሁለት ናቸው እና እኛን ይጠሩናል። ከዛ አባቴ እንደነሱ ለብሰን ነው የምንገባው እንጂ እንደዚሁ አንገባም ብሎ ልብሱን ሊያመጣ ይሄዳል። ከዛ ከመጣ በኋላ ያንን ለብሰን ስንገባ ወደ መርከብ ውስጥ የሆኑ ትልቅ አባት ነጭ የለበሱ አሉ። ከዛ ወንድሜን ከእናቴ ጋር ይቀበሉና እኔንም ከእግራቸው ስር ተቀመጥ ይሉኛል። ከተቀመጥም በኋላ ወንድሜን እኔ ጌታ እያሉ ከፍ እያደረጉ በእጃቸው ይዘው ያጫውቱታል። ከዛ በኋላ እኔ ወደ እኔም ዞር ይሉና ደስ ያለን ከቤተሰቦች ጋር እኮ ደጉን ዘመን ልታይን ይሉኛል። እኔም በጣም ደስ ይላል ካልኩ ብያቸው ከትንሽ ደቂቃ ከቆየም በኋላ ቀጥታ ወደ በመርከቡ ውስጥ ይዘውን ይሄዳሉ። ከዛ በኋላ እናቴ ደንግጣ የአባቴን ጓደኛ ወዴት ይዘው ሊሄዱ ነው ሲል ጸጋ ሊሰጧቸው ነው ይሆናል ያላቸው ይላታል። ከዛ በኋላ ህልሜን እንላለሁ እነሳለሁ ከእንግዲህ እኔ ህፃን ኃይለ መለኮት እባላለሁ። ወንድሜ ደግሞ ታናሽ ወንድሜ ህፃን ኃይለ ስላሴ ይባላል። ወንድሜ ብሩክ ይጠቅማል ያስተምራል ብለህ ካሰብክ ለኢትዮጵያ ዓለም ብርሃን ህዝቦች እናቶች፣ አባቶች፣ ወንድሞቼ እንዲሁም እህቶቼ ያስተምራቸዋል ካልክ ልቀቀ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክ አበዊነ አውፃይ ከነም ጽልመት ውስተ ብርሃን ከጨለማ ወደ ብርሃን የመራህን የአባቶቻችን አምላክ ክብር ምስጋና ይግባህ። ኢትዮጵያ የስላሴ ክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ የዓለም ብርሃን ኢትዮጵያ የዓለሙ ገዥ ወንድሜ ቡሩክ እንደምን አለህ? ያው እንግዲህ ምስክርነት ለመስጠት ነው። ምስክርነቱ ያው መክሊቱን አትደብቁ ስላልከን ነው። እንግዲህ እኔ ዝም ብዬ ነበረ ያው ህልም ያየሁት ያው 2013 ነው የገባሁት ጽዋ ማህበር። መልእክቱንም ያገኘሁት ያን ጊዜ ነው። መልእክቱን እንዳገኘሁኝ ያው ከጽዋው ገባሁ። ከመግባቴ ግን መጀመሪያ ላይ ጠይቄ ደውዬ ጽዋው ያለበትን ቦታ ጠይቄ ልገባ ተነጋግረን እንደነገ ያው ተገናኝተን ያው እነሱ ለመመዝገብ ተገናኝተን ለነገ እንገናኝ ብለን እንደ ዛሬ ተነጋግረን በሰኞ ሊነጋ ጥር 17 ቀን 2013 ጥር 17 ቀን ነው ከሌሊቱ 10 ሰዓት ነው ህልሙን ያየሁት። ከቀኑ 3 ሰዓት ተቀጣጥረን ልንገናኝ ያው ህልሙን ሌሊት 10 ሰዓት ተኝቼ ህልሙን ያየሁት ቀይት ሴት ናት። ከደጃፉ ብቅ ብላ ከቤት ውስጥ ቁጭ ብያለሁ ይመስለኛል። ከደጃፉ ብቅ ብላ ና ዝክሩ ትለኛለች። ና ዝክሩ አለች። አሁን መሽቷል፣ እንዴት ብዬ ዝክር አሁን መሽቷል፣ ከምሽቱ 3 ሰዓት ሆኗል፣ ዝክር አሁን እንዴት እዞራለሁ ብዬ መለስኩኝ። ና ተብልሃል፣ ከዝክሩ ና ተብልሃል ብላ ሄደች። ስተት ተከትዬ እኔ ደግሞ ከቤት ወጣ ስል ከደጅ ትልቅ ብረት ምጣድ ከደጅ ላይ ተቀምጧል ይመስለኛል። ህብረት ምጣዱ ላይ ንብ ሰፍሯል።
بزونم نو بتعام بزونم نو متعب لا يسافر ويعلو ورزاق ولا دموع هنچ أتلاي دموع هتشافو ما دلهم هتشسرو ما دلهم تكيت وين نو هيدا مو هاجو ولا يسافر وار سلزيه هني ودا متعدو زوار رسل كم متعدو يعلو نواش كالو نواش تكيت وش كأني جلاي متى يسافر علو تكيت وش ناتشو نواشو هجلاي متى يسافر علو نزان بغراجة سرق فاتشو علق بلو بجد نو يرق فاتشو بجد أرق فن تملسو همت عدو حالو دو قبو سلازي سنتن سفف جمرون بر سرق فاتشو هرب حالا ساي هجلاي سفف جمرون بر زا أبو حالا وده مت عدو هرهنينا وده سوا زور يهدك نبرش ناي عوراون نفلق عوراو ميگينيو كبزو اچونو نو هزا هنچ اتو يالو ستو كتو ناچو هزي هبزو متعدو يالو گن بزو نو هزي قوي يال سلات زور ولا يچن ملسم ملسطة چنم هزا ني همتعدو قرب بالهن ياو يان عوراون لفلق لي وده متعدو قرب بسل سات كرتن دمتام اي تاوغو بازيهم باراتهم اقدا جاگوتو متو همتعدو لا يسات ይነድነ ለብለብ አድርጎ ሲያመቀው ምጣዱ ሲግል ምጣዱ ያለው ነው በሙሉ አረረ እዛ አውራው ሁሉም ሐረሩት ነውች በላይ እየተንከባለለ ነበር አነሳሁት አረ አይድንም ይሄን ብዬ በልሽ ጣላረኩት ስለዚህ ይሄን አየሁኝ እዛ ህልሙን ለቱን ምን ከባድ ነገር ነው ብዬ እርግጥ ለኢትዮጵያ ለምራን እዛው ላሉትም ለቤተሰቦችም ነገርኳቸው وأتم هذاك هنجا صوصة تقطعت رنا لهدن تجنانين تمزق جوهن ذا جبهن ذا ميا جوتن لقادني تشيل عندنا لقينا جروهاتو هلمون جن لاتن ولا مفتات النش ياو ياو كبرني أنا برا كمتعدو كلو تنوتش تنستو ما تتو ورجي يعرفتو تمل صدوم ودم متعدو يجبوسن لمفتات من دنا شو النبي سلنا برا ያው የመጀመሪያው ያው የሶስት ሰዓት ነው መሽቷል ምናምን ብዬ ያው የተከራከሩት ያው እንግዲህ ምዝጋባው አልቆ ነበር ሁለተኛ ዙር አልቆ ሶስተኛ ዙሩ ያው የእምነት ጽዋ ማይበር ነው በሱ ነው ብዬ ይሄን በዛ ይመስለኛል ብዬ እንደራሴው ድክመት መቸስ ይሄንን በዚህ ፈታሁኝ ለመፍታት እርግጥ የጸጋ ስጦታ እንደው ከእግዚአብሔር ያገኛችሁ በደንብ ልትፈቱት ትችላላችሁ እኔ ምን በመሰለኝ መቼስ በዚህ መስለኝ ነው ይሄ ነው ይሄድሁኝ እንግዲህ ህልም ቀኑ ሲደርስ ይፈታልም ይላሉ አባቶች ግን ያንን ከመጣድ ወጥተው ከጄ ላይ አርፈው መልሰው የገቡትን ግን ለለቱ ለመፍታት ከብዶኝ ነበር ሲከናወን ግን ጊዜው ሲደርስ ሲከናወን ይፈታሁኝ እና ምንድነው ሲባል يا متعدو وتو هجي متو هكني جي قويتو ملسو متعدو يغبوتو كن نسحا لجوچ ناچو بيي فتاون نسحا لجوچ مجمريا يي نغر سيمتا نغركواچو اندي اندي نو بيي نغركواچو ياو منالباچ انغدي يان غيزيم سينچاچو سلنبرو بيتكنتوچون يتنچاچو نبرو يي يي اندي نو بيي نغركواچو ارغط መድረክ ላይ ቆመው እርግጥኔንም ስሜን ጠርተው ሊናገሩ ይችላሉ እኔንም ሊያስሩም ይችላሉ ሊገርፉም ይችላሉ የፈለጉትን ሊያደርጉ ይችላሉ ምናልባት እናንተ በዚህ ጊዜ ልትሸበሩ እንዳትሸበሩ ይሄ ይሄ ነው ይሄ ይሄ ነው ጸንታችሁ መቆም አለባችሁ አልዋጅ አይ ይሄማ እንዴት ብለን አገር ጋር ነው እንጂ ብቻችን እንዴት ምናምን አልዋ ይሄን ካላችሁማ እርግጥ ይሄ መብታችሁ ነው የፈለጋችሁ ትንሳባት ትችላላችሁ ብዬ በዚህ ተነጋግረን ተለያየነ እርግጥ ጥር ይሄንን አይቼ ማነው እንደነሱ ሰብስቤ ደግሞ እንዳስተማርኳቸው መጋቢት 5 ቀን ማወጅ ጀመሩ ካናቶቹ ከዛ ህዝቡ ለህዝቡ ይሄንን ሲያሲዙ ጠመም አድርገው እንግዲህ ህውነቱን ወደ ውሸት ለውጠው ሲያሲዙዋቸው ያ ህዝብ የኔ ንሳልጆችን አጎኳቸው እናንተ እንዴት ብላችሁ ህሱ እንዴ እሱማ እንዴ አይደል እንዴ ያለ አይደል ህሱ እንዴት ብላችሁ አባት ብላችሁ ትይዛላችሁ ብሎ ሲያጎኳቸው ለቀው ለቀው ሆዱ ለቀው ለቀው ሆዱ እኔም እሱ ነው ምርጫችሁ ያው አመረጣችሁ እሱ ነው እናንተ ደስ አላችሁ እሱ እኔ ግን እነቱ ይሆነው ብዬ አሰናበትኳቸው እዛ እንግዲህ ይሄን ግን ቀን ነው ሲከናወን ይሄ መሰለኝ ስፈታው ይሄ መሰለኝ እንግዲህ በኔው አስተዛዘብ ነው ከሳቱ ወጥተው ከጀ ቀርቦ ነበር ተሳፍሮ ነበር መልሶ ደግሞ ወለ ለሳቱ ሄዶ
ገቡ መልሰው ዛደው ገቡ ሆነ በሩት መልሰው ይሄ ይመስለኛል ይሄን በዚህ መቼስ እንደ ድክመቴ ነው ድረድረ እና አሁን ደግሞ ባሁን ክረምት አሁን ባለፈው ክረምት ደግሞ 2014 ነሐሴ በመቤታችን ፍልሰታ ጾም ላይ ከዚህ ከኛ ካለሁበት እኔ ካለሁበት አገር ትንሽ ያው ራቅ የሚል ገዳም አለ ሐሰና ነው ስሙ ገዳሙ ሐሰና ይባል ተከዜ ድንበር ላይ ነው ስውር ገዳም ነው እዛ ሄጀ ሱባኤ ይዛለሁ በጾሙ ወቅት እዛ ሄጀ ሱባኤ ያ ገዳም እንግዲህ በግራኝ ዘመን ነው እዛ አባቶች ካህናት ጽላት ከ40 በላይ ጽላት ነው ይዘው እዛ እየሄዱ ግራኝ ቤተክርስቲያኖችን እየዞረ ሲያቃጥል እዛ ይዘው እየሸሹ እነሱ ግራኝ ቀድሞ ሲከባቸው ተከዜ ወንዝ ዳር ላይ ሲከባቸው ወደ እግዚአብሔር ሲያመለክቱ እዛ እግዚአብሔር ደግሞ ሰውራቸው ጽላቱን እንዳያዙ እዛ ሰውራቸውና ስውር ገዳም ነው እዛ ነው ሄጀ እዛ ተኝቼ ሱባኤ ተኝቼ በህልም ምን አያለሁ ማዶ ገዳሙ ስውር ገዳሙ ተኝቼ ማዶ ገዳም ላይ ይመስለኛል ለሰው ያው ያን ማዶ ገዳም ነው ብዬ አሳያለሁ ይመስለኛል ለሰው ያን ማዶ ገዳም ነው ብዬ ዛፎቹ ይታያል በዛፉ ውስጥ ግን ቤተክርስቲያን አለ አይታየም ምናምን እያልሁኝ ማዶ መስሎኝ ነበር ኋላ ይቀርባል ይመስላል ሲቀርብ ደጃፉ ላይ ዛ በራፎ መግቢያው ገዳሙ መግቢያ በር ላይ አረንጓዴ ቢጫ ቀይ ቀለም ተቀብቷል እዛ ላይ ደግሞ ተጽፏል ጽሑፍ አለ ያን ጽሑፍ አነባዋለሁ ያን ጽሑፍ ሳነበው ቃሉ ምን ይላል ጌታ ሆይ መንጋህን ጠብቅ ጌታ ሆይ ህዝብህን አትርፍ የሚል ቃል ጽሑፍ ደጋግሜ አነበብኩት ያንን ይሄን ሳነበው አንብዬ ያው እዛ እንቅልፍ የነቃው ይሄንም ያው እንደመረዳው እንግዲህ ጊዜው እንደቀረበ ነው የተረዳሁት እሱ ነው እንግዲህ ያው ይሄን ይመስላል ያው አትደብቁ ስላል ካለው ያው ይሄን የተናገርኩት እና ይሄን እንግዲህ ያው ይሄ ኢትዮጵያ ዓለም ብርሃን ቤተሰቦቻችንም እንግዲህ ሁሉ ያው በዚህ መትጋት መጽናት መጠንከር ነው ያለብን እንግዲህ እዚህ ሁሉ ህዝብ እዚህ ሁሉ ዓለም ድካሞችን እኛን መርጧል እግዚአብሔር ስለዚህ እሱም አያሳፍሩም ብሎ መርጧል እሱም አያሳፍር አምላክ ነው እኛም በእምነት ጸንተን መቆም ነው ያለብንና እንግዲህ ፊት በኦሪትም በሐዲስ ኪዳንም እንግዲህ ለአሁኑ ዘመንም ሆነ ለፍጻሜውም ተጽፎ ተቀምጧል የእግዚአብሔር ቃል ተጽፎ ተቀምጧል ስለዚህ ይህ ቃል ይሄን እኛም እያሰብነው መጠንከር አለብን ቃሉ ለአሁኑ ይሰራል አብዛኛው ለአሁኑ ይሰራል ለምሳሌ በማቴዎስ ወንጌል ያለ ምዕራፍ 24 ቁጥር 9 ላይ ትከውኑ ጽሉአነ በሀበ ኩሉ ሰብ በእንተ ስምየ ብሏል በእኔ ስም ይላል ማለትም በእኔ ስም ስላመናችሁ በእኔ ስም ስላስተማራችሁ በእኔ ስም ስለተጠራችሁ ሁሉ ሰው ይጠላችኋል ብሎ ቃሉን እንግዲህ ቀድሞ አስቀምጦታል እግዚአብሔር ስለዚህ አሁን የኢትዮጵያ ዓለም ብርሃን ቤተሰብ እንግዲህ እናንተም ባላችሁበት እኔም በዚህ ባለሁበት ስናይ እንግዲህ ምን እንዳለ ነው እንግዲህ ሁሉ ሰው ምን ይያለ እንዳለ ሁሉ ሰው ጠልቶ ማሳደድ መንቀፍ መስደብ ይሄ ነው አሁን ያለውና ይሄ ቃሉ ቀድሞ ተቀምጧል ማለት ነው እና ስለዚህ ይሄን ቃል ይልና ዝቆሎ ቁጥር ያው 13 ላይ ደግሞ ዛ ወዘስ አዝለፈ ትግስቶ ወቱ ይድህን ብሎ ታች ደግሞ አስቀምጧታል ይሄን ደግሞ ማለት እንግዲህ ትግስት የታገሰ ይሄን መከራ ሁሉ የታገሰ የቻለ የጸና ግን እሱ ይድናል እና ኢትዮጵያ ዓለም ብርሃን ቤተሰብ መጽናት አለብን በትግስት መቀበል አለብን እንደ ጻድቃን እንደ ሰማያታት እንደዚሁ መቀበል አለብን እንደነሱም ባንሆን እኛም እንደ ድክመታችን መቀበል አለብን እንግዲህ ዓለም እውነትን ካነገስን ዓለም እንደምትጠላ መጽሐፍ ቅዱስ ያው ያስተምረናል እስከ ዓለም ፍጻሜ ድረስም የሰው ልጅ እውነትን ሲያነግስ መከራ እየተቀበለ እየተፈተነ ነው እንግዲህ መንግስተ ሰማያትንም ማግኘት
تفتنو نو انگدي ماغنيت يالو قالو يالو كل گيزي صارقان سمايات گدلاچون مسلنا يي نو قالو يالو እኛም ነቦ በዚህ መጠንከር ነው ያለብን እንግዲህ ያው የኔ መስላል ወንድም የብሩክ እንግዲህ ያስተምራል ለካሰብከ በተሰውታችን ሁሉ አድርስና እኔ ወንድማችሁ ደካማው አጥያተኛው ነኝ በጸሎት አስቡኝ ያው ወልደ ሳሙኤል ሰላም ሁኑ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ኢትዮጵያ ስላሴ ክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ ዓለም ብርሃን ኢትዮጵያ የዓለም ወገዢ እና ይህን ሶስተኛ ሪከርድ ያደረኩላችሁ ባንድ ሲሆን ሜጋባይት እንዳይበዛባችሁ ምችሉት ለማዳመጥ ያህል ነው። አንደኛ ስለ ጤና ያደረገልኝና ነገራችኋለሁ ሁለተኛ በስራ ቦታ ያደረገልኝ አሁን ደግሞ መታወቂያ ያደረገልኝ ልነግራችሁ ፈልጎ ይሄ በቅርብ የሆነ ነው አሁን ከወርከም ምናምን በፊት የሆነልኝ ነው ነው መታወቂያውን ያንደኛ ዙር ተመስጋቢ ነኝ በጣም ስለመሳሳለፍ በቃ ይጣፋብኛል ብዬ ስለመጨነቅ በቦርሳ ይዤ አልዞርም ቤት ነው ማስቀምጣው እና በቦርሳ ይዤ መዞሮ እነዚህ ትንሽ ባነሮችን አሰርተና አረንጓዴ ቢጫ ቀይ ያለውባቸው ኢትዮጵያ ስላሴ ክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ ዓለም ብርሃን ኢትዮጵያ ዓለም ወገዥ የሚለው ኖሮ ኮዳችንና ስማችን ክርስቲና ስማችን አርገን አሰርተን እሷ ነው እንደመታወቂያ እጃት የሚሄደውና በቃ ያኛው ይጣፋብኛል ብዬ በጣም ነው መሰስተው ነው በቃ ጸሎት መጻፌ ጋር ከሚቀሩት ቤት ነው ማደርገው እና አንድ ቀን ከሥራ ቆይተን ስንወጣ የሥራ ባልደረባዬ ሙስሊም ነች ሙስሊሙና የሆነ በተፈጥሮ ቀናነት ያላት ቀን ለበመተባለ የዋህ ነገር ነች ናሰራ ጉልጌ ተጠባብቀን አብረን ደን አናቀም ይዛለት ግን ጠብቂኝና አብረን እንወጣ ብለኝ አብረን ወጣነ እሷን አትከፊት ያለችው ታክሲ ስታገኝ ተነጋግረዋል የት ነው ቦታ የሚሄደው የሚለው ነገር አንድ መስመር ስለሆነ ዝም ብላ ሰገባ እሷ ሰገባ ነው የምገባው እዛ ሲንገባ እነዚህ በተደራጅተው በመኪና ይዞ የሚዘርፉ ሌቦች ጋር ኑሯል የገባ ነውና እኔ መጨረሻ ላይ አራተኛ የሚይዘው ቦታ ወንበር ላይ አደረጉኝ እሷን ደግሞ ከሹፌሩ ጀርባ ፊቷን ዙራ የምትቀመጥባት እቺ ትንሽ የነገረው መደበኛ ወንበር ያልሆነች እዛ ጋር አስቀመጧት እዛ ነገ በጣም ጥብቅ አድርገው አናስቀምጥም አይነት ነገር ለነገር አስቀምጡኝ ሳፋ ባርጉት ቦታ ስጡኝ እንድላቸው እንድናገራቸው ነገር በጣም ሶሪ ቀመጥበት የማይችል ቦታ ላይ ነው ጥብብ አድርገው ይዘው ቦታውን እንትን ያሉኝና ትንሽ ጠጋበሉ ስላቸው ገለመጡኝ አንደኛው የሆነ ነገር አለ ቁጭ ካልኩ በኋላ ሳያቸው እድሜያቸው ተመሳሳይ ነው በቃ በ20 ምናምን ከ20 እስከ 30 ያለ እጃቸው በሙሉ ታቱ ንቅሳት የሚባል የተነቀሱ ናቸው ሶስት ሴቶች አሉ ቢጫ ቀለም የተቀቡ ጸጉራቸው ተንጨባረረ በቃ የሶፍ ጥሩ የማይመስሉ ነገር ናቸውና ደነገጥኩ ከገባ በኋላ ሳያቸው ምንም ሽማግሌም የለ ህፃንም የለ እነሱ ወጣቶች ብቻ ናቸውና ያስፈራሉ አምላኬ እነዚህ ልጆች የሚባለው ጋር የገባሁት ማለት ነውና በቃ አንተ ተጠብቀን እንወረድላት ያልኩኝ እንወረድላት ጓደኛዬ ሳያት በጣም በወሬ ያጣድፋታል እዛ ረዳት መስሎ የቆመው ልጅ ከዛ እኔ ጧት ላይ 11 ተኩል ነው ሰርቪስ የሚመጣልን 12 ሰዓት ስራ ስለምንገባ የጧት ጸሎት የማድረግ ስላልቻልኩኝ አርጋኑን መጻፍ ነበርኝ አርጋኑን መጻፍ ነው የዘወትር ጸሎት መጻፍ መዝገበ ጸሎቱን ቦርሳዬ ውስጥ ይዟል ሂሳብ ልከፍል ቦርሳዬን ስከፍተው ልጁ በቃ ምንም ሀፍረት የማይሰማው ማናለብኝ አይነት ነገር ጭንቅላቱን ዘግዝቆ እስከ ቦርሳ ያደረስ ጭንቅላቱን ከገባ ነው ቦርሳዬን ያየውና የጸሎት መጻፉን አርጋኑን በግምጫ ጠቅልዬ ያለውኝ እሱን ነው ሲያይ ሌላ ምንም የታየው ነገር የለም መሰለኝ በቃ ይታውን አነሳ ከቦርሳዬ ገርሞኝ እንዴት አይነት ፈጣጣ ቢሆን ነው ብዬ የዛን ጊዜ እንደማስተው የማየት ጀመርኩና ማናችሁ ያሉት ሚሊዮን እንጂ መጀመሪያ ላይ የውም ነበር እዛ ቀድማ ሷ ሂሳብ ከፈለች ከዛ የሆነ የሚቀልድ ነገር ከፍተዋል ይስቃሉ የሆነ ነገር ይላሉና ስለፈራሁኝ እንወረድ ለላት ሰዓት እሷ ነን አታይም እና ስንት ሰዓት ነው ብሎ ስልክ ሰዓት ታይታ እንድትነግረው ረዳቱ ሲጠይቃት ትልቅ ታብሌት ነው ያዘችው እሷ ስልክ ጠፍቶባት ታብሌት ነው ያዘችው ያን ታብሌት አውጥታ ሰዓቱን
ስታሳየው አያታሉ ነገረችውና አስገባችሁ ከዛ የሆነ ትራፊክ መጣ ጎንበስ ላይ የሆነ ነገር ብሎ እሷን ያዋከበ ሱ ቦርሳዋን ይከፍታል እኔ ቦርሳዋን ከፍቶ ቦርሳዋን ሙሉ ከፍቶታል ታብሌቱን አላወጣው እሳንም ያዋራት ነው እኔ ደግሞ ከዚህ ምንድነው ሚላት ጓደኛዬ የሚያስጨንቃት ዝርዝራቶ ከሆነ እኔ ጋር ዝርዝራለ ብዬ ዝርዝር ፈልገ ነው ስል ታያችሁ ያወሩበት ብሎ በእጁ ክልል አደረገኝ አንደኛው እዛ ያለው ጓደኛዬ ታያችሁ ያወሩ አንቀፋታቱኝባቸው ነገር አለኝ ከዛ ዝም አልኩኝና ብቻ ነገሩ ደስ አላለኝም የሆነ ቦታ ይዘው ይጠፋሉ ብዬ ነው የፈራሁትኝና በቃ ፍርሃት ውስጥ ምንኛ እግዚአብሔር አንተ ታውቃለህ እናቴ ቅድስት ድንግል ማርያምን ስጠብቂኝ ብቻ እያልኩኝ መውረዱን ወርጂ በቃ ከዛ መኪና መውጣበት ነው እየተመኘው ያለሁትኝና በቃ መታወቂያ እንኳን በያዝኩት እኮ ለእንደዚህ ጠብቀኝ ነበር ገና ይጠፋል ብዬ እያልኩኝ ያን እያሰብኩ ነበር ተጨነቅኩኝና ምንም ሳይናገረ ምንም ሳንለው እየሄደ ያለ ተወሰነ እንደሄደ መኪናውን አቆምና ኑረዱ ምናምን ብለ በጣም አመናጨቀ ነው ወረድን አስር ብላችንም ወሩሩ ወጣል እልንና ከዛ ወይኔ ሌቦች ናቸው አለች ልጅቱ በኋላ ማለት ነውና ቆየችና ህንጻው እየዞረብኝ ነው አስፋልቱ ይዞራል የሆነ ነገር ይዞራል አፌ መክፈት አቃተኝ ምናምን ነውና የሚያደነዝዘው ነገር ቀብተዋታለከና ቁጭ አለች ምናምን ነገር ሳይው ቦርሳው ክፍት ነው ታብሌቷን ማላወጡባት እኔ ምንም አላደረኩኝም ብቻ እይታቱ በነካው እንትኑ እንዳይነካኝ በጣም ተጠነቅቅ ነበር ይሄ ንቅሳቱ ስላስጠላኝ እሱ ደግሞ ብጁን ያስጠጋብኝ ነበርና እንግዲህ ቀብቶኝም ይሆን ይችላል እንደሷ ግን እግዚአብሔር እንዲሰራ ስላላደረገለት የሷም ታብሌት ሳይሄድ እኛንም ሌላ ነገር ሳይያጋጥመን ራስ ወረዱ ብሎ አስወረደንና እሷንም መንቀት አልቻለችም ቶሎ ወደ ራሷ መመለስ አልቻለችም ሌላ ታክሲ ይጂ ቤቷ አድርሻት መጣውና በኋላ ላይ አርጋኖን አልጨረስኩም ነበር አርጋኖን ሳይው አርጋኖ ውስጥ መታወቂያዬ ነበር አብሮ በስተት ነው የገባ ግን ሳይው አገኘሁትኝና በቃ እሷንም ሃይማኖቷንም ሳይመርጥ እኔ በእኔ በገባልኝ ቃል ኪዳን እሷንም ሙስሊም ናት እንኳን ሳይል ሳይተዋት አዳንላት አተረፋት እና እንደዚህ አርጎ ከሌቦች መንጋጋ እግዚአብሔር በመታወቂያ ምክንያት በቃል ኪዳኑ አትርፎናል አድኖኛልና እሷ ራሱ ገረማት ጸሎት መጻፍንም ጸሎት ስታረጊ ቁርስ ሰባላ ስላየውሽኝ ያነው ያዳንን በጣም ገርሞኛል የኔ አላህየም የተመሰገነ ይሁን ግን ያንቺ ግን ገርሞኛል ጸሎት ባታረጊ እኔ አንቺን ጠብቂኝ እንድል ያደረገኝ እኔ አላህ ነው መጨረሻ ግን ታብሌቴን ከመሰረቅ እኛንም ወሩሮ ሳይገፍትሮ ሳይጥሉን ጉዳት ሳይያጋጥመን ሌላ ቦታ ሳይወስዱን ሳይደፍሩን እንድንተርፍ ያደረገ ግን አንቺ ጸሎት ማለት ጠዋት ጸሎት ስታረጊ ያየሁሽ ጸሎት ነው በጣም ገርሞኛል አለችኝና እሷንም እሱን ስላወቀች ስለተረዳች እግዚአብሔር ማዳንም ስላየች እኔ በጣም ደስ አለኝ እግዚአብሔር የሚያደርግ ሰው ጻድቅ ስለሆነ አይደለም የሚያደርግለት የኔ ጸሎትም ላይሆን ይችላል እግዚአብሔር ግን የራሱ ምክንያት አለው አልኳትኛውም በእንደዚህ ምክንያት ነው ብላት ለጋባት ስለማይችል ብዬ ብዙም ደርዝር ያላ አብራርቼ ማስረዳት አልፈለኩምና እግዚአብሔር ያድናል ካመኑት ብዬ ዝም አልኳትኝና ደርጎ እግዚአብሔር አተረፈን ምን እንግዲህ መታወቂያው ብዙ ነገር ሲያድርግላችሁ ሌሎችም ጋር እንሰማለን በቤትም አሁን ልጅንም ሲያማት ይወዷ ከቆረጣ መታወቂያው ነው እንደስላድኑ ማምዳብስባትና ብዙ ነገር ነው የሚያድርግልን እንግዲህ እግዚአብሔር እስከመጨረሻው አጽንቶ ከዚህ በላይ ያሉት ታምራቶቹንም እንዲያሳየን እግዚአብሔር ይዛ ሰው ይበለን ወስዋት ለእግዚአብሔር በሰላም አሉ።